ዙሪያውን አልቀጠርክለትምን? ሰሞኑን እንግዲህ ምን እንነጋገርበት ርዕስ ኢዮብና ለፈተናው የሰጠው የጸና ምላሽ በሚል ነው። ታዲያ ኢዮብ ያመሰግንህ ምን ይገርማል? እንዴ ሲለው ዙሪያውን አልቀጠርክለትምን አለው። ቀጥሮ በዙሪያህ እንዳለ ታቃል? ማንንም እንደፈለገ መጥቶ እንዳይነካ ምልክት እንደተደረገብህ ታቃል? የሰራውት ጌታ እግዚአብሔር ዙሪያህን እንደጋረደ ታቃል? አቤት ብታውቅ ኢየሱስ የተባረከ ይሁን። ኢዮብ ራስህን ታስራንስካባሱ በውኑ ደንገል ረግረግ በሌለበት መሬት ይበቅላል? ቄጤማስ ውሃ በሌለበት ቦታ ይለመልማል? ገና ሲለመልም ሳይቆረጥም ከአትክልቱ ሁሉ በፊት ይደርቃል? እግዚአብሔርንም የሚረሱ ሁሉ ፍጻሜያቸው እንዲህ ነው ይላል። ስለ ቄጤማ የምታውቁ ሰዎች ካላቸው ወይም ደንገል የሚለው ውሃ በብዛት ባለበት ቦታ የሚበቅል እና በጣም ያምራል። ጊዜ ስታወት ግን ፀሐይ ሲወጣበት ወይም ውሃው ከቀነሰ ወደው ይደርቃል፣ ከአትክልት በፊት ይደርቃል ይልና እግዚአብሔርን የሚረሱ ሁሉ ፍጻሜያቸው እንዲሁ ነው ይላል። ስለዚህ የኃጢአተኛ ፉከራ አጭር፣ የዝጎችን ደስታ ቅጽበት። አማኝ ግን የደስታው ምንጭ እግዚአብሔር መሆናል። አማኝ ግን ሁልጊዜ ተስፋ የሚያደርገው የሰራዊት ጌታ እግዚአብሔር መሆን እንዳለበት መጽሐፍ ቅዱስ ይናገራል። እስቲ ተመልከቱ፣ እናንተ ራሱ በታሪክ ውስጥ ባለፋችሁበት ዘመን ስትመለከቱ በጣም የሚፎክሩ ኃይለኛ የሚመስሉ ለጊዜው በጣም አታታሚ ሆኑ የሚመስሉ በገዛቸው ላይ መጡ ሰዎች ሩቅ መሄድ አይችሉ በቃ የሆነ ቦታ ላይ ስታክስ ያረታዋቸዋላቸው። ለምን? መጽሐፍ ቅዱስ ይህን ስለሚናገር መዝሙረኛው ዳዊት ሲናገር መዝሙር 37 ቁጥር 35 ላይ እንደዚህ ብሎ ነበር። መዝሙር 37 ቁጥር 35 ኃጢአትን ከፍ ከፍ ብሎ እንደ ሊባኖስ ዝግባ ልግልጎ አየሁት፣ ብመለስ ግን አጣሁት፣ ፈለግኩት ቦታውን እንኳን አላገኘሁም ይላል። ይሄ ክፍል በጣም ይገርመኛል። ሁሌ ሳይ ኃጢአተኛው እንደ ሊባኖስ ዝግባ ከፍ ብሎ አየሁት ይላል። የሊባኖስ ዝግባ ቀስ ብላችሁ ስታደርጉ አርኖኤም ከሚባለው ተራራ የአርኖኤም ጠል ከሚፈስበት ተራራ ስር የሚበቅሉ ዛፎች ናቸው። እና ይህ ሊባኖስ ዝግባ በዓለም ላይ ረጅሙ ዛፍ በመባል የሚታወቁ ሰማይ ጠቀስ ናቸው፣ ግዙፍ ናቸው፣ በእነሱ ነው የመሰላቸው። እና የሚነቃነቁ የማይመስሉ ውበታቸው፣ ትልቅነታቸው ቀርቃት የሚታይ አገር ሁሉ ያደንቃቸው አላፊያዳሉ የሚያያቸው ትልልቆች ናቸው አሉ። ግን አጢአተኞች ናቸው። ግን ገንዘቡን የሰበሰቡት በዓለም ነው። ግን ከጀርባቸው ያለው የተበላሸ ታሪክ ነው። አሁን ለመውጣታቸው ለመክበራቸው አሁን ያሉበት ቦታ እንዲደርሱ ያደረጋቸው የጽድቅ መንገድ አለ። ትክክለኛ የሆነ ጎዳና ተከትለው አይደለም፣ በአመፅ የወጡ ናቸው፣ በክፋት የደረሱ ናቸው፣ እግዚአብሔር ባለመፍራት መንገድ የሄዱ ናቸው። ስለዚህ ሲሄድ እንደ ሊባኖስ ከፍ ብለው አየኋቸዋል፣ አገር ሁሉ የሚያያቸው የሚያደንቃቸው ናቸው። ስመለስ ግን የለማል እና ተጠራቅሞ እንዲህ እኔንን የተሳሳትኩ ወይ ብዬ ፈለግኩ ይላል። ፈለግኩ ግን ቦታውን እንኳን አላገኘሁም ይላል። እንዴት ያስደነግጣል! የሉም። በቦታቸው ያ ፉከራ፣ ያ ታላቅነት፣ ያ ጀግንነት የለም። አየህ ባለፈው ውስጥ የዛሬ 15 ቀን ስናይ ነበረ ስለ ናቡከደነጾር አይደል? ይህ ዛፍ አንተ ነህ አለ። እስከ ሰማይ ድረስ የደረሰው በላዩ ላይ ብዙ ፍሬ ያለው አበቦች የሚባሉ ወፎች የሚጠለሉበት ከስሩ እንስሶች የምድር አራዊቶች ጥላ የሚያገኙበት ያ ትልቅ ዛፍ አንተ ነህ። ግን ከሰማይ ድምፅ ሲወጣ ሰማው። ምን ቆረጡ የሚል ድምፅ ሰምቻለሁ አለ እና እግዚአብሔር ቆረጦት ካለ ትልቁ ይቆረጡ ወገኖቼ። ስለዚህ ኃጢአተኞችና አመፀኞች በሚያገኙት በጊዜያዊ በሚመስለው ትልቅነት እንዳትቀሩ። አሜን ይባላለት። ምክንያቱም መጽሐፍ ቅዱስ ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑ ሙሉ እግዚአብሔር በመፍራት ነው ይላል። ልብህ በኃጢአተኞች አንዳንዴ አንዳንድ አማኞች እንደዚህ አይነት ጥያቄ ይጠይቋል። እኛ በጽድቅ እየኖርን ይላል
እግዚአብሔር በመፍራት ኖራል እነሱ ግን እንደፈለጉ እየኖሩ የተሻለ ነገር ይታይባቸዋል ብለው ይጠይቃሉ። ይኸው መጽሐፍ ቅዱስ የሚነግር አጭር ነው፣ ቅጽበት ነው። ያንተ ትንሽ የሚመስለው ያ የከበረ ነው። እኔ መጽሐፍ ቅዱስ ላይ ስለ በረከት በጣም አዲስ ሚል ይቃላል። አንድም ሰው ይላል በቤቱ አንዲት ጊደርና ሁለት ፍየል ያረባል። አንዲት ጊደርና ሁለት ፍየል፣ ከዛ የቤቱ ሰዎች ሁሉ ወተት ይጠጣሉ፣ ቅቤም ይበላሉ። ሰምታችሁ? አንዲት ጊደር እና ሁለት ፍየል ወተት ይሽታልዋል። የገረመኝ ወተት መጠጣታቸው ቅቤም አምጥቶ እንደገና አጠጡ፣ ሰው ሁሉ ይተፋዋል፣ ይጠግባሉ። አይ በረከት ማለት አንዳንዴ እንደምታስበው መሰብሰብ አይደለም። ታውቃለህ፣ ባለ ረክተ መኖር። አሜን። ደስ ብለው ኢንጆይ አርገ ጣፍቶ መጥተ ሰላም ወጥተ መግባት ነው በረከት እንጂ ብዙ መሰብሰብ አይደለም። እሱም ብዙ መረጃ ልነግራችሁ ይችላል። ብዙ ገንዘብ መያዝ የደስተኛነት ወይም ስኬት መግለጫ አለ። አንድ ዜና አንድ ጊዜ ሰምቻለሁ፣ የሆነ መጽሐፍ ላይ ሳነብ ነው። አይ ቲንክ ግን ነገሩ እውነት ነው። አንድ ጋዜጣ ነጋዴ ነበረ እና ሁሉ ጊዜ ጋዜጣ ነው የሚሸጠው። የሚበላው ሁሉ ጊዜ ትርፍራፊ ነው፣ ያው ጋዜጣ ሸጥ ነው፣ ትርፍራፊ ይበላል። የሚያድረው ደግሞ ዝም ብሎ ቦታ ነው፣ እንደ ሆምለስ ነው። በቃ የሆነ ጎጆ ውስጥ ነው የሚያድረው። እና እንደዚህ ኖሮ ከበታታል ከሰዎች ሲፈልጉት አሉ ዴን ሰው ይሄ ጓደኞቹና የሚያውቁትን በርቀት ይዳ ሰው እየጠፋ ተብሎ ቤቱ ሲገኝ ሞቶ ግ ከዛ ወደ ሕክምና ሬሳው ሲወሰድ የሞተው በምግብ እጥረት ነው ተባለ። ወገቡ ላይ ግን የሆነ ጨርቅ ሲፈታ $20,000 ተገኘ። ሰምታ $20,000 ወገቡ ላይ ነበር። ይኸው አንዳንድ ወገቡ ላይ አሳስረውም እንጂ ገባ። ሰይጣን እንደዚህ እንዳይመስል አሁን አንዳንድ ሰው ገንዘቡን ማውጣት አይችልም። እኔ ያሳዝነኛል። ተቃለ አይችልም፣ በቃ አይችልም፣ ወዶ አለ አይችልም። እስራት ነው ማውጣት ካልቻል እስራት ነው ሊጸልይ ነው። አንጀትን እያመታቸዋል። በቃ ወደ መስጠት ይፈልጋሉ፣ አይችልም። አንዴ ነግሬያቸዋለሁ። አንዱ አገልጋይ ሁሌ እንትን ሚሽን ስራ ሲነገር ቸርች ይሰማል። ሚሽን እንደዚህ ልናደርግ ነው፣ ችግረኞችን ኢትዮጵያ እንረዳለን፣ እንደዚህ ይባላል። የሆነ በጣም ሀብታም ሰው እያለ ቸርች ውስጥ እና ምን ይላል? እኔም አርጋለሁ ይሄ ነገር ይላል፣ እኔም አርጋለሁ ይላል። ከዛ አረ ግን ማረግ ሌሎቹ ዝም ብለው ደግሞ ስተኛ ይሄ በ15 ቀን 670 ዶላር የሚያገኝ ሰው በስክክል ይረዳል። እሱ ግን ይፎክራል፣ እኔም አረጋለሁ ይላል። እሱ በብዙ ሺ የሚቆጠር የሚያገኝ አይችልም። ከዛ አረጋለሁ አረጋለሁ እንዳለ ሞተ። ከዛ ጓደኞቹ ተሰብስበው ሀውቱ ላይ መጽናት ያለበት እኛ ነን የምናወጣው ነው ሲባል እንደተመኘ ሞተ። እግዚአብሔር ሲሰጥ እንድትጠቀመው አለኝ። በአግባቡ እንጂ እንድትጠቀመው አለ። ብሩ ከገዛ አለ መውጣት እየፈለካለ እሱ ካሰረ እንዴት ታስቀያለ? በቃ ተገዝታ ብር የለህም ነው የሚባለው። አገር ቢ ያን በጣም ማማፍታም ሰው ነበር። ከተማው መናገር አይኖርብኝም፣ ምክንያቱም ብዙ ሰው ያውቀዋል። እና የሚገርማቸው ካወቁት ጊዜ ደግሞ የሚለብሱ አንድ ብቻ ታማ ጫማው ራሱ ቢጫ ክርበት አባለው በቃ ይታባል። እግዚአብሔር ያሳይ። እሱ እኮ ብዙ ፎቆች አሉ፣ አስረግጥ ፎቆች አሉ። እሱ ግን የሚለብሱ አንድ ብቻ ነው። እስራት አየ። ሰይጣን ብዙዎችን የሚያስረው ገንዘብ አለመሰሳ ገንዘባቸው ላይ እንዳይገዙ እንዳያዙ ያላቸው ሲያውቁ እንዲያማቸው በቃ እንዳይችሉ ይህን ለእግዚአብሔር ነገር መስጠታቸው ለሰዎች መስጠታቸው አይችሉም። እንዲሁ ወገባቸው ላይ ሰው ባንክ ውስጥ ታስሮ
እነሱ ይደሙ እግዚአብሔር ከዚህ ጠብቃችሁ። ብዙዎቻችሁ እንኳን በዚህ ጎበዝ እንደሆናቸው አላቶ እግዚአብሔር ይመስገን። ስለኛ ቸርች መቼም ጥሩ እግዚአብሔር ይፈራርግ ጎን ለጎን ይሄንን ማንሳት ጥሩ። እሺ ግን የፉከራቸው የዛሬ አለ ማለታቸው ብርቱ መሰላቸው አጭር ነው። ስለዚህ እንዳትከራባቸው የሚል ነው የዛሬ መልእክታችን። ዳዊትም አንድ ጊዜ ይሄን ጥያቄ ጠየቀ። ምን ብሎ ጠየቀ መሰላቸው? መዝሙር 94 ቁጥር 3 ላይ አቤቱ ኃጢአተኛ እስከ መቼ ኃጢአተኛ እስከ መቼ ይጓዳል? እስከ መቼ የሚለው ሁለት ነው ዋን መስመር ውስጥ እስከ መቼ እስከ መቼ ይጓደዳል? ይከራከራል፣ አመፅን ይናገራል፣ ህዝብን ያዋርዳል፣ ርስትን ያስቸግራል ይላል። ኃጢአተኞች ናቸው ግን እስከ መቼ ነው ይለው። ይከራከራል፣ አመፅን ይናገራል፣ ህዝብን ያዋርዳል፣ ርስትን ያስቸግራል እስከ መቼ? ለሰው አቆጣጠር ነው ረጅም የመሰለው እንጂ አጭር ነው። ጀግና የመሰለ አቅም ሲያጣ ብርቱ የመሰለ ከጽድቅ ውጭ የሆነ መንገድ ላይ ከሆነ ይዋረዳል። ስለዚህ በኃጢአተኛው ጥቅማ መጽሐፍ ቅዱስ አንድ ጥሩ ምሳሌ የሚሆንን ሰው አለ በዚህ ዙሪያ። ይህም ሰው አስቴር መጽሐፍ ላይ የሚገኝ ነው። ሃማን ይባላል። ምዕራፍ 5 ቁጥር 11 ላይ የአስቴር መጽሐፍ እንደዚህ ይላል፣ ሃማን የሀብቱ ክብርና የልጆቹ ብዛት ንጉሱ ያከበረበት ክብር ሁሉ በንጉሱ አዛውንትና በባሪያዎች ላይ ከፍ ከፍ እንዳደረገው አጫወታቸው ይላል። ይህን ስሙ፣ የሀብቱ የክብሩ የልጆቹ ብዛት ንጉሱ ያከበረበት ክብር በአዛውንቶቹ በባሪያዎቹ ላይ ሁሉ ከፍ ከፍ እንዴት እንዳደረገው ለሚስቱና በዛ ላሉካው ስራዎች አጫወታቸው ይላል። ሀብቱ ይላል፣ ክብሩ ይላል፣ የልጆቹ ብዛት ይላል፣ ንጉሱ እንዴት እንዳከበረው በአዛውንቶቹ በባሪያዎቹ በሁሉ ላይ ከፍ ከፍ እንዴት እንዳደረገው ይላል። ግን ይህ ሰው አመፀኛ ነው። እግዚአብሔርን የሚፈራ አይደለም። አይሁድን ለማጥፋት ወገቡን ታጥቆ የተነሳ ሰው ነው። በነገራችን ላይ ታሪክ ስታጠሙ ከመጽሐፍ ቅዱስ ጀምሮ መጀመሪያ አይሁድን ለማጥፋት የተነሳው አማሌቅ ነው። አማሌቃውያን ናቸው። መንገድ ላይ ጠበቁና ሊያጠፉ ሲሉ ተዋጓቸው። ያው እንደምታስታውሱት ሙሴ እጁ ከፍ ሲያደርግ ኢያሱ ድል ያደርግ ነበር ይላል። ሙሴ ደግሞ እጁ ሲያወርድ እስራኤልን ይሸነፍ ነበር ይላል። በኋላ ግን አሮንና ሆር የሚባሉት ሁለቱ አገልጋዮች መጥተው የሙሴ ልጅ ወደ ላይ ደገፉት፣ ድንጋይ ላይ ተቀምጠው። ከዛ ኢያሱ ድል አለ። ከዛ እግዚአብሔር ምን ብሎ ተናገረ? አይሁድን ሊያጠፋ ስለተነሳ በልጅ ልጅ በእነሱ መካከል እና በእኛ መካከል በእስራኤል መካከል ጦርነት ለልጅ ልጅ ይሆናል፣ ጻፍ ሙሴ ነው። ከዛ ልክ እስራኤላውያን እስራኤል ገብተው ንጉሥ ልክ እንደመሰረቱ እግዚአብሔር መጀመሪያ ያስታውሱ አማሌክ ህዝቤ ከግብፅ ሲወጣ በመንገድ ጠብቆ ያደረገበትን ታውቃለህ፣ ስለዚህ ልበቀለው ፈልጋለሁ እና ተነስ ፈጽመህ አጥፋ አለ ይላል። ከዛ አማሌቅ ፈጽሞ አላጥፋም ነበር እስራኤል ወይም ሳው እንደምታውቁት ከእግዚአብሔር ጋር አጣልቶታል። በኋላ ቀን ጠብቆ ይሄ ሃማ ደግሞ አይሁድን ለማጥፋት ተነሳ። የሚገርማቸው አጋጋዊ ሃማ ይላል። ሳውን ደግሞ የቆራረጠ ንጉስ ዋጋ ነው እና የእሱ ዘር እስራኤል ለማጥፋት ተነስቶ እንደገና እንዴት እንደተመሰከረ ያላችሁ። እግዚአብሔር ግን እንደገና ድል እየሰጠ እያሾለከ በኋላ እነ ሂትለር በየዘመናቱ አይሁድን ለማጥፋት የሚደረግ ትግል አለ። ግን በዚህ ሁሉ ውስጥ የሰራሁት ጌታ እግዚአብሔር በዚያ አለ። ኢየሱስ የተባረከ እና ይህ ክፍል ምን ይላል? ያከበረኝ ክብር ተመልከቱ ብሎ ባለጠግነቱ ይላል። እንዴት ሀብቱን ክብሩ የልጆቹ ብዛት ንጉሥ ያከበረበት ክብር በሽማግሌ በንጉሥ ሽማግሌዎችና በባሪያዎች ሁሉ ላይ እንዴት ከፍ ከፍ እንዳደረገው ነገራቸው። ዝቅ ብሎ ምዕራፍ 7 ቁጥር 10 ላይ ስለ ሃማ እዛው የተጻፈ ሃማንም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት።
ያ ሰውዬ ምናብ አምስት ላይ የታየው ሰውዬ አይመስልም። ምክንያቱም በ127 ሀገር ላይ የሚገዛ ጠቅላይ ሚኒስትር የሀገር አስተዳደር ህዝቡን ይስገድለት የተባለ ታላቅ ሰው ግን መፈቅ ያልሆነ ከአመፅ ጋር ከኃጢአት ጋር ከጀርባው ሰይጣን ያለበት ነበር። ከዚህ የተነሳ እግዚአብሔር በቃ ሲል አብቅቷል። እና ሰው በገንዘቡ መመታት አይችልም ማለት ነው። አሜን። ለምን? ጠፊ ነው። እንኳን ገንዘቡ ሰውየው ይጠፋል። እንደውም ምንም ይባላል ባንክ ቤት በዚያ ሁሉ ጥበቃ ተጠብቆ በካዝና እንደገና ከካዝናው በኋላ ሌላ በርታለ ከበሩ በኋላ ዘበኛ ይቆምበታል። አሁን ደግሞ ዘመናዊ ስለሆነ በካሜራ የታጀበ ምን የታጠረ ባንክ መስራት ቀላል ከባድ ነው። ግን ያ ሁሉ ብሩ እዛ ውስጥ እየተጠበቀ ሰውየው ቤቱ ሳይጠበቅ ነው ያለው። ገባል? ቀን የተጠራ ቀን ፊሽካ የተነፋ ከገጣው የወጣለት ቀን ያ ብር ተሰልፎ ሊያድነው አይችልም፣ ሊከለክልለት አይችልም። ይልቁንም መዝገብህን በሰማይ አከማች ይባል። በዚህ በብርህ ከሞት ባሻገር ላለ ነገር ስራ ነው። አቤት ኢየሱስ የተባረከ የኃጢአተኛ ፍቅራቸው። እሺ ወደ 17ኛው ነጥብ ስንመጣ እሱ ከዳኛው ጋር ተመሳሳይነት አለው። ልዩነትም ስላሉ ቁጥነት ሰጥቼዋለሁ። 17ኛ የኃጢአተኛ ስኬት ለምን? ይህንን ብዙ መጽሐፍቶች ላይ ያሉ ሰዎች ስለጠየቁ በዚህም ላይ ማውራት ጥሩ ነው። የኃጢአተኛ ስኬት ለምን? 21:7 እንዲህ ይላል፣ ስለምን ኃጢአተኞች በሕይወት ይኖራሉ? ስለምንስ ያረጃሉ? በባለጠግነታቸው ስለምን ይበረታሉ? ዘራቸው ከነሱ ጋር ጸንቶ ይኖራል፣ ልጆቻቸው በዓይኖቻቸው ፊት ናቸው። በቤታቸው ከፍርሃት ወጥቶ የታመነ ነው፣ የእግዚአብሔርን በትር የለባቸው። ኮርማዎቻቸው ይወልዳሉ፣ ዘሩንም አይጠሩም። ላማቸው ትወልዳለች፣ አትጨነቅም። ሕፃናቶቻቸውን እንደ መንጋ ያወጣሉ፣ ልጆቻቸው ይዘምራሉ። ከበሮና መሰንቆ ወስደው ይዘምራሉ፣ በእምቢልታም ድምፅ ደስ ይላቸዋል። እድሜያቸው በትር ላይ ተስማሙ ይልና ድንገት ወደ ሲኦል ወጥቶ ማሰራው ትንሽ ቢያስደርግ እና ጠይቀዋል። ይህን ጥያቄ በየዘመናት የሚጠየቅ የኃጢአተኞች ስኬት ለምን እና ይህ ክፍል ጠይቋል ዮ ምክንያቱም ሲያየው እሱ በጽድቅ እየኖረ እግዚአብሔርን በመፍራት እየኖረ ያ ሁሉ ዱብ እዳ ሰውሮበት እዛ ከጎረቤት የሚያውቃቸው እግዚአብሔር ከተውጣቸው የማወቅ እንደውም የሚሳደቡ የተሳካላቸው ወደ ጥሩ ቦታ የደረሱ የሚመስሉ ናቸው። እና ለምን ብሎ ጠየቀ። እንዴት ለምን? ይኸውላችሁ እስኪ አንዱ ቀርቶ እንነጋገር። አንድነት ይሄ ምድር የእናንተ ምድር ነው። እስኪ አንዱ አሁን ስህተታችን ይሄ ምድር የእኛ መስኩና የእኛ አይደለም። ኢቭን እኛ የምንኖርበት ምድር አሁን በሰይጣን ግዛት ስር ያለ አምላካችን ንጉሳችን እግዚአብሔር ስለሆነ በዚህ ምድር በገዥነት የሚያኖር እንጂ የሰይጣን ግዛት የሰይጣን አገር ይወጣል፣ ገዢ አጋንንት ይወጣል። እንግዶችና መጻተኞች ናችሁ ብሎ እንደተነገረ ታውቃለህ። አሁን ግን ከሰማናቸው ከተለያዩ ትምህርቶች በውጭም ከምንሰማው ተቀምሮ ምን ምን ብለን ነው የምናስበው? ይሄ ምድር የኛ እንደሆነ በቃ እዚሁ መስፋት፣ እዚሁ መብዛት፣ እዚሁ ስር ሰዶ መኖር ብቻ አላማችን አድርገናል። ብዙ አማኞች ልንገር፣ ብታስታውሰው ጥሩ ነው፣ ባታስታውሰው ብታስታውሰው የማይቀር ልጅናነት አለ። መነቀልህ አይቀርም። ትሄዳለህ። ቅድም እንዳልኩ ስለዚህ አማኝ ስለ ምድር ስኬት ዋና ጭንቀቱ ሊሆን አይገባም። መስራት ጥሩ ነው፣ ስኬታማ መሆን ጥሩ ነው፣ ምንም ጥያቄ ነው። ግን ከእግዚአብሔር ነገር ርቆ ዋናው ታርጌቱ እንቅልፍ ለሌትና ቀን እያጣ መሆን ግን የለም። ለእግዚአብሔር ነገር ቅድሚያ ሰጥቶ በምድር ነገር ደግሞ እግዚአብሔር መባል እንደሚችላሉ
ትክክለኛው ኑሮ መኖር አለበት እንጂ ከልክ በላይ መጨነቅ የለበትም። ግን ብዙ ጥያቄ ለምንድን ነው ኃጢአተኞች ስኬታማ የሚሆኑ? ምድር ላይ እንደፈለጋቸው የሚኖሩ እነሱ በጣም በጥሩ ሁኔታ ይኖራሉ። ከአማኝ ይልቅ እግዚአብሔር ከኛ ጋር ሆኖ ወይ እግዚአብሔር እኛ ከኛ ጋር አለ እንደምንለው አይደለም። የፍጥረት ሁሉ ባለቤት የሆነ በሽታራዎች ላሉ ሰዎች እኔ ናቸው የሚለው ብርናው እኔ ነው ያለ እግዚአብሔር ለልጆቹ ነው እያመጣ ሲያከፋፍል አይታይ አይነት ጥያቄ ጠየቀ። እህቴ አመለካከትሽን አስተካክል። አንተ ወንድሜ እዚህ ምድር የምትኖረው ሀብታም ለመሆን ባለጠጋ ለመሆን ከሆነ የመጣህበት ቤት የተሳሳተ ቤት ወይም የወሰድከው ውሳኔ የተሳሳተ ነው። እዚህ ቤት የሚመጣው ወይም ወደ እግዚአብሔር ነገር የሚቀረበው ታላቅ ባለጠጋ ለመሆን ሳይሆን ዘላለማዊ ህይወት እንደተሰጠ አውቀን እሱ ማስጠበቀን ለመኖር አሜን ይባላል። ዘላለም ቆቆሮ ብዙ ሳያውቅ በዘላለም ይቀልዳል እንጂ የሰውን ሁሉ ታርጌት እኮ ዘላለም ዘላለም እንዳይበላቸው መጠበቅ ያለብን። ብዙ ሰው ለምድሩ ለተችላቸው ዘመን ዘላለም ያበላሻል። እስራኤላውያን መንገድ ላይ እየሄዱ ከግብፅ ወጥተው ውሃ ሲያጡ ያጉረመርም ነበር አይደል? ውሃ ሲያጡ ስጋ ሲያመራቸው ያጉረመርማሉ፣ ይሳደባሉ። አንድ ጊዜ እንደው ምን አሉ መሰለህ፣ በቃ እኛ አለቃ ሾመን ወደ ግብፅ ልንመለስ ይሻላል። ወይ ይሄ በጣም አስደንጋጭ ነገር ነው። ተመልከቱ፣ አለቃ ሾመን ለምን? ሙሴና አሮን የሚወስኑ አይደሉም ብሏል። የታወቀ ነው ወደፊት ነው ሚስ ቢል። ስለዚህ ሌላ ሰው ፈልግ ነው ወደ ላይ ወስደናል። አለቃ ሾመን ወደ ግብፅ ልንመለስ እና አንድ ሶስት ሳለ ምን ይላል? በጊዜያዊ ችግር ምክንያት ዘላለማዊ ውሳኔ ያደረጉ ገባ። ብዙ ሰው በጊዜያዊ ቴምፖራሪ ከሆነ ከጥቂት ቀናት በኋላ በሚያልቅ ዘላለማዊ ውሳኔ ያደረጉ ሰላሙ እንዲያበላሽ እቅድና ባወጣ እንዴት ምስኪን ነው ወንድሜ። ምድረ በዳ ያልፋል። መጽሐፍ እንደነገር በምድረ በዳ እንድትኖር ሳይሆን እንድታልፍበት ማለፉ የሚሰራው ነገር ስላለ መቼም ሁሉ ነገር በቃላት ትማር በኑሮ እንድትማሩ ይፈለጋል። ተቃላቸው አንዳንዴ እግዚአብሔር ዝም ይላል የምትሏቸው ነገሮች አሉ። እንዲህ አይነት ስራቅ ሲሆን በህይወቴ እንዲህ አይነት ነገር ውስጥ ሳለን ዝም ይላል። የሚገርም እግዚአብሔር ያን ችግርን አንተ እንድትጋፈጠው ወይም አንተ በመቸገር ምክንያት ደስ ብሎታል። ግን ከዛ በኋላ የሚወጥ ውብ ህይወት ከአንተ ስለሚገኝ አሜን በልስ ኢየሱስ ይባል። ከዛ በኋላ ለብዙዎች ምክር የሚሆን ለብዙዎች መጽናናት የሚሆን ነገር ይወጣሃል በማለት ምክንያት። ስለዚህ እግዚአብሔር ዝም ይላል። መከራ ትዕግስትን እንዲያደርግ አውቃችሁ አረ መከራ ይልቅ ትዕግስትን እንዲያደርግ አውቃችሁ። መከራ ደስ የሚል ነገር አለ፣ ግን ከውስጡ ውድ የሆነ ትዕግስት የሚባል በትምህርት የማታገኘ በኑሮ የምታገኘ ይሰጥሃል። እስቲ አንድ ምሳሌ ነገር መቼም እዚህ ሀገር ያው ከብቶች ምናምን አይታዩም። ያው ወተታቸው ነው ስጋቸው ነው የሚመጣው። አገር ቤት ወይም ያው ገጠር አካባቢ ብትሄዱ እዛ ጋር አለ እንትን የከብቶቹ ማደሪያ እና ጨቅይቶ እዛ ውስጥ ምግብ ይሰጣቸዋል። የሆነ እና ሽታ አለው ምናምን ብቻ ደስ ማያል ከብቶች እዛ ጋር ያለው ምግብ ማብላት አለብ እንደገና ውሃ መጠጣት አለ መንከባከብ ያስፈልግ ብዙ ነው ስራ። የሚገርም ግን ገበሬዎቹ በዚህ ነገር ሲማረሩ አታዩ። ለምንድን ነው በተለይ ላባ ሲከባከበው ወተት ተስፋ እያረጉ ገቡ። እግዚአብሔር አንዳንዴ ወተት ስጥሩ ላም ነው የሚሰጠ። አንተ ደግሞ ምንድን የሆኑ ጣጣ ትላለ ከሰው ሳለ የምታገኘው ነው ይላል ማለት ነው። አንዳንዴ በህይወት ትግል ምክንያት የሚመጣው ውድ ይወጣል። ይሄ በጣም ወቁ ሁሌ ማለ አንዳንድ እኔ በጽድቅ እየኖርኩ ትላላችሁ። ምክንያቱም አንዳንድ ያለን ግንዛቤ ኃጢአተኛ ሰው ነው ችግር የሚገጥመው ብለን ስለምናስብ እኔ በጽድቅ እየኖርኩ እግዚአብሔር እየፈራሁ ልምድ ነገር ይገጥመኛል ይላል። በቃ ፈተናው እንደውም ከበዛ አንችለ ትልቅ ክብር ታጭ ትሻላል
ቀኑን ጠብቆ እግዚአብሔር የሚያደርገው ይሆናል። ኢየሱስ ይባረክ። መዝሙር 73 በተለይ ከቁጥር 1 ጀምሮ ይሄ በጣም የሚታወቀው መዝሙር 73 አሳፍ የተባለው ዘማሪ የተቀኘው መዝሙር 73 ተቁጥራን በቀን እንግዲህ እግዚአብሔር እንዴት ቻለው ልባቸው ለቀና ለእስራኤልና እኔ ግን እግሮቼ እየተሰናከሉ አረማመዴ ሊወድቅ ትንሽ ቀረ ያደረግኩት ሰላማይቼ ባመዘኞች ከምቼ ነበር ይላል። እኔ ግን እግሮቼ እየተሰናከሉ አረማመዴ ሊወድቅ ትንሽ ቀረ። እዚህ ጋር አሳ በጣም በቃ ገባችሁ አይደል? ጥያቄ ሆኖ ሆኖ በዛ አለፈበት እና እኔ ጫፍ ላይ ሄድኩኛል። በቃ እግዚአብሔር ትክክለኛ ዳኛ አይደል ማለት ጀምሬያለሁ። ለምን ከኃጢአተኞቹ እንደፈለጉ ይሆኑ እነሱን እያየው በቃ እኔም ልሰናከል በቃ ልወድቅ ጫፍ ላይ ደርሷል። ለምን ስትሉ ቦታ ዘርዝሮ ይነግራቸው አንደበታቸውን በሰማይ ውስጥ አኖሩ ይላል። እግዚአብሔር ምን ይሳደቡ ነው ግን እንዲሆነው ልጆቻቸው በሰማይ ውስጥ እንዳሉ ሀብታቸው በላይ በላዩ የሚጨምር ነው። እኔ ግን በማለዳ ስነሳ መሰደቤ ነዋል። ጠዋት ተነስቼ ስወጣ የጎረቤት ሰው ይሰድበኛል። እኔ እግዚአብሔር ከኔ ጋር ያለ አይመስልም ነው ሚለው። ከዛ ዝቅ ብሎ ምን ይላል መሰላችሁ? በድንቅ ስፍራ አስቀመጥካቸው ይላል። አንድ ቀን ድንቅ ለተቃለጫ ወይም ስሊፐሪ አሁን በረዶ እንደማለት ነው እዛ ላይ የቆሙት አንድ ቀን ይወድቃሉ ይላል። ዝቅ ብሎ ግን ወደ ማሰራው ላይ የተናገረውን ነገር ብናገረው ደስ ይለኛል። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ይላል። ሃሌሉያ! መድኃኒቴም እግዚአብሔር ነው ይላል። እግዚአብሔር ወደ እግዚአብሔር መቅረብ ይሻለኛል። ያለ ነገር እዚህ ጋር ይገባኝ። ይሄ ክርክሬ ልተወዋል እኔ ልተወውና ሚሻል ወደ እግዚአብሔር ነው። እግዚአብሔር ነው ለኔ ረዳቴ፣ እግዚአብሔር ነው ለኔ መልካም። ስለዚህ ዛሬ እንዲያለ ጥያቄ የምታሉ ሰዎች ካላችሁ እግዚአብሔር ረዳታችሁ ይሁን። አንድ ወንድም አንድ ጊዜ ተውሎ ሊቆይቷል አንድ ጥያቄ ጠየቀኝ። እስቲ አንድ ጥያቄ አለኝ ስለው ይህን አይነት ጥያቄ እኛ በጽድቅ እየኖርን እግዚአብሔርን እየፈራን እየወጣን እየገባን የተሳካልን አይመስልም። ዓለማውያን ግን እኔን ባያቸው በቅርበት እንደፈለጉ እየኖሩ ጥሩ መኪና አለ፣ ጥሩ ቤት አላቸው፣ ጥሩ እንደፈለጉ የሚኖሩት እና ይህ ለምንድን ነው ማለት እኔ ደግሞ እንዳጋጣሚ በሚመስል ያንን ክፍል እያዘጋጀው ነበር። የሚገርም እኔ ደግሞ ያንን ክፍል የሚመስል እያዘጋጀው ነበረ እና ጥሩ ሰዓት ላይ ደግሞ ጥቀዋት። እሺ ምንድን ነው አለ። አንተ ቤት አለ መኪና አለ አይደል አሉት። አዎ። እሺ ጌታ ሚል እሱ ሽጥና ለድሃ ሰጠ ተከተለ ምን አለ። አየህ አንተ ነጋዴ ነው ኢቭን ቤት ኖሮ መኪና ኖሮ የምትበላው መፈለግ የፈለግከው ልብስ እየቀየ አልጠገብክም። እስካሁን በንጽጽር ትንሽ ባለቤት እያልኩ ስለዚህ ጌታ ኑሮዬ በቃኛ እንድትል ይፈልጋል ብዬ ጠንከራ አድርጌ ነገርኩ። እሱ ደግሞ አንተ ደግሞ ተጌታ ባስ ጋር እንግዲህ ጌታ ተማረረበት አይነት መሆኑ ምን ልነግራችሁ ነው ወገኖቼ፣ ባላችሁ የምትረፉ መሆናል። አማኝ እግዚአብሔር በረከት አይሰጥም ይሰጣል፣ ግን ባለው መርካት ያለ እስቲ አሜን ይባል። ስንቶቻችሁ ናችሁ ባላችሁ ነው በቅት ብያለሁ እኔ ጌታ አመሰግናለሁ ምት ይህም ማለት አለበት። የኃጢአተኛ ስኬት ምን ይሆ? ኃጢአተኞች መንገዳቸው ይቃናል፣ በደል የሚያደርጉ ደግሞ ሰላምና ደህንነት ይሆንላቸዋል ብሎ ሲጠይቅ ይታያል። ወገኖቼ እነሱ ያላቸው ተስፋ ምድር ብቻ ነው። በቃ ይሄ እዚሁ ላይ አሁን ተዝናንተው ምሉ በቃ ያልቀ ካለቀ ባላለቀ ለዘላለም ያን አይነት ወቅት ተመልሶ የማይፈት ሌላቸው በምድር ላይ ወስነው እስካልተመለሱ ድረስ። ስለዚህ ይሄንን ጥያቄ ተተን እኛ ግን ወደ እግዚአብሔር መቅረብ አለብን ማለት ነው። እንባቆም 3 ከአንድ እስከ 13 ላይም እንባቆም ይሄን ጥያቄ ጠይቋል። አይኖችን ክፉ እንዳያዩ ንጹሐን ናቸው፣
ተማማነትን ትመለከት ዘንድ አትችል። አታለውጭ ለምን ትመለከታ? ኃጢአተኛውስ ከነሱ ይልቅ ጻድቅ ሆኖ ሲሞተው ለምን ዝም ትላለህ? ለምን ነው ሁልጊዜ ጻድቅ የሚመስሉ ሰዎች የተጎዱ ሲመስል አመፀኞች ግን የደላቸው የተሳፉ ይመስላሉና ለምን ዝም ትላለህ ብሎ ይጠይቃል። እግዚአብሔር መልሱ በተለያየ ማጣጫ ስትመለከቱት ድንገት ወደ ሲኦል የሚወርዱ ናቸው። ድንገት ያበቃል እና እናንተ እርሱ ማዘንና ማውረድ የለባችሁም የሚል ነው። 18ኛውና የመጨረሻውን ነገር ተናግሬ ለዛሬ ያለኝ ልጨርስ። 18ኛው በእውኑ ሰው እግዚአብሔርን ይጠቅመዋልን የሚል ነጥብ ነው የምናየው። በእውኑ ሰው እግዚአብሔርን ይጠቅመዋልን? ምዕራፍ 22 ቁጥር 2 ምዕራፍ 22 ቁጥር 2 በእውኑ ሰው እግዚአብሔርን ይጠቅመዋልን? በእውነት ተበበኛ ሰው ራሱን ይጠቅማል። ጻድቅ መሆንስ ሁሉን የሚችለውን አምላክ ደስ ያሰኘዋልን? መንገድህንስ ማቅናት ይጠቅመዋልን? እርሱንስ ስለፈራ ይዘልፍሃልን? ወደ ፍርድስ ከአንተ ጋር ይገባልን? ይላል እና የተያዘ ሀሳብ ስለሆነ እኔ ያችን ካየሁኝ ይበቃል። በእውኑ ሰው እግዚአብሔር ይጠቅመዋልን? አይ ጥበበኛ ሰው ራሱ ይጠቅማል ይላል። በእውነት ጥበበኛ ሰው ራሱ ይጠቅማል ይላል። እዚህ ላይ አንዳንድ ነገሮችን ማንሳት ስለፈለኩ በመንፈሳዊ ሕይወታችሁ ምንም ነገር በምታደርጉበት ሰዓት ለእግዚአብሔር ጥቅም የሚባል ነገር የምታደርጉት ነገር የለም። አሜን ይባል። ሁሉ በሁሉ የሞላ አምላክ ከእኛ እርዳታ የማይፈልግ ኢቨን ስንዘምረው ከፍ በል በማደሪያ ላይ ምናምን እያል ስንዘምር ወደ ላይ ግፋ ቁንጥፍ አይመስላቸው እንዳይመስል በእኔ ሕይወት ማለት ነው ሲንተረፉ በእኔ ሕይወት ከበበል በሬወት ያለህን ቦታ ቀይር ነው እንጂ እያልክ ያለ እሱ ጥቁ ላይ ከአንተ እርዳታ አይፈልግም። እግዚአብሔር ታላቅ ነው። ስለዚህ ሰው እግዚአብሔር ሊጠቅሙ አይችልም። ሁልጊዜ ምንም ነገር ስታጠር ከራስ ጥቅም ጥበበኛ ሰው ራሱ ይጠቅማል። እዚሁ 35 ቁጥር 5 ላይ እዮብ ማለት አይኖችን ወደ ሰማይ አቅንተ ከአንተ ከፍ ከፍ ያሉትን ደመናት ተመልከት። ኃጢአትን ብትሰራ ምን ትጎዳዋል? መተላለፍስ ቢበዛ ምን ታደርገዋል? ጻድቅስ ብትሆን ምን ትሰጠዋል? ወስከጅ ምን ይቀበላል? እንደው እንዴት ደስ ይለኛል መሰል እኔ ኃጢአት ስሰራ እግዚአብሔር ከዙፋኑ እንዳይወርድ እንዳይቆሽሽበት መንግስቱ እንዳይበላሽ አይደለም። እኔ አገልጋይ ሆንኩት ለራሴ። ያ መርጫው እግዚአብሔር ሊሆን ይችላል፣ ግን መጨረሻው በማከር በምትሄዱበት በዘመናችሁ ሁሉ መንፈሳዊ በመሆናችሁ ምክንያት እግዚአብሔር ተጠቃሚ ሆኖ ሰው እናንተ ተጠቃሚ ስለሆነ አሜን ይባል። እግዚአብሔር ይባል። ለምን የጠራችሁ አምላክ ዩኒቨርስን የሰራ አምላክ ነው። ጎሎት አውቅ ጠይቆ አውቅ ተበድሮ አውቅ ሁሉ ያለው። ስለዚህ እሱም በመከተል ምክንያት ተጠቃሚ ምትል ምሳሌ 9:12 ላይ ጠቢብ ብትሆን ለራስ ጠቢብ ትሆናለህ፣ ፌዘኛ ብትሆን ፌዘኝነትን ለብቻ ትሸከማለህ ይላል። ምሳሌ 9:12 ጠቢብ ብትሆን ለራስ ፌዘኛ ብትሆን ራስ ትሸከማለህ ይላል። እና ምንም ነገር ስናደርግ እንደው እግዚአብሔር በሕይወታችን ደስ እንዲለው ማለት ሌላ ነገር ነው፣ ግን ለጥቅሙ ውጤት ላይ ለኛ በቃኛ እግዚአብሔርን አክብረን በመኖራችን ምክንያት ተጠቃሚኛ ነው። ከክፉ ነገር የምንጠበቀውኛ ውጤታችን ያማረ የሚሆነው ይ እና አንዳንድ ሰዎች በቃ እግዚአብሔርን ቸርች ማሌሉ ከእንግዲህ በኋላ ጥቅጥቅ ወይ የሆነ እግዚአብሔርን በቃ ቁጣለዋሉ አይነ ይላል። ይሄ አይሆነው። የሰራዊት ጌታ እግዚአብሔር ትልቅ ነው። እኛ ልንጣለው ወይም ስንፈልግ ልንታረቁ አይነት አይደለም። እግዚአብሔር እየረዳ ነው። ንጉሥ ነው እሱ። ኢየሱስ የተባረከ እኛ መመረጣችን ራሱ እንድናመልከው እድል ነው። ይህን እድል ብዙዎች አላገኙትም። ሐዋርያት ሥራ 17:25 ላይ ጳውሎስ የተናገረውን ሀሳብ ተናግሬ እጨርሳለሁ። ሐዋርያት ሥራ 17:25 ላይ ጳውሎስ እንዲህ ብሏል፣ እርሱ ሕይወትንና እስትንፋስን ሁሉን ለሁሉ ይሰጣል፣ አንዳችን እንደሚጎድለው በሰው እጅ አይገለገልም። የሰው እርዳታ አይሻም። ይሄ ክፍል ስታዩ ትዝ ይላችኋል። እዛ ጣዖቶች በሞሉበት ቦታ እያለፈ
እየሄደ ገና ሊቃወማቸው አልፈለገም። በተበብ ነው የተጠቀመው። እዛ ጋር ጣዖቶቹን እያየ እያየ ሄደ። ለጨረቃ አማልክት ይላሉ ይሰግዳሉ፣ ለፀሐይ ይላሉ፣ ለተለያየ ነገር አማልክት ብሎ አስቀምጠዋል። አንድ ቦታ ሲደርስ ጳውሎስ ለማይታወቅ አምላክ ብለው ደግሞ ብዙ ነው ያለ። ድሮ አሉ ግብፅ ሀገር ሄዳችሁ ስንት አምላክ ነው ያለ ብላችሁ አንድ ካላችሁ በቃ በሳቅ ነው የምትተዋል። አሁን ካፎ ህንድ ሄዳችሁ ለሱ ነው አንድ ሰው ብዙ ነው ያለው አንድ ብቻ ይላል። እኔ እኮ ማለት ነው ያለ ብሎ አስገብቶ ያሳድገዋል። የአምላክ አይነ አንድ ጠቅልሎ ቢገዛ ኢየሱስ ይባላል። የሁሉ የበላይ ገዢ የሆነ እንደሆነ አላወቁ። እርዳታ የማይፈልግ ከሌሎች ጋር የማይተባበር ደባል የማይኖር ሰማይና ምድርን በራሱ የገዛ የሞላ ልዑል አምላክ የሰራዊት ጌታ እግዚአብሔር ሃሌሉያ ኢየሱስ የተባረከ አንድ ነው ይላል። እና እያየ መጣና ይህ የማይታወቅ የሚለው እነሱ ለሆነ እንግዲህ የማናውቀው ካለም ብለው እኔ ልንገራችሁ ብሎ የእነኝህ ሁሉ ፈጣሪ ነው ብሎ ነገራቸውና እዛም አልሄደ ነገር ለሁሉ እሱ ህይወትን እስትንፋስን የሚሰጠው ሁሉንም ለሁሉ የሚሰጥ እሱ ነው። አንዳችን እንደሚጎለው በሰው እንጂ አይገለገልም። እነኚህ ጣዖታት የሰው እርዳታ ይፈልጋሉ፣ እሱ ግን እርዳታ የሚፈልግ አምላክ አይደለም። ለሁሉም ሁሉን የሚሰጥ እጁን ከፍቶ ለፍጥረት ሁሉ የሚያበላ የሚያጠግብ የሚያኖር የሰራዊት ጌታ እግዚአብሔር ነው ብሏቸው ሃሌሉያ። እስቲ ለዚህ ለአምላክ ክብር እርዳታ አይፈልግም። አንዳች እንደሚጎለው በሰዎች አይገለገልም። እግዚአብሔር ጻድቅ አምላክ ኢየሱስ የተባረከ ታላላቅ የሚባሉ አገልጋዮች ባይኖሩም የእግዚአብሔር ስራ አለ። ታላላቅ የሚባሉ ሰዎች ባይኖሩም የስራ ጌታ እግዚአብሔር ነገር ይቀጥላል። ቀጭን በሚመስል መንገድ ይሄ ለምን እግዚአብሔር ካለ ሁሉ ነገር ይቀጥላል። ኢየሱስ የተባረከ አንዳንዴ አንድ ጊዜ የሆነ ቤተክርስቲያን ላይ አገለግል ነበር ረጅም ዓመት በፊት እንዳሁን ሀሳቡ ስለመጣ ነው። ከዛ እኔ ከዛ ቦታ እንደምነሳ ሲነገር አንዳንድ ሰዎች ቃል ተመቻቸው እና እንዴት ሊሆን ነው ሌላ አገልጋይ እሺ ያልተመደበ ወይ አንተ ሄድ እንዴት ይሆናል ብለው አሰቡ። ከዛ እግዚአብሔር ካለ በቃ እንደዚህ ሆነ ብላ ይባሉ የሰራው ጌታ እግዚአብሔር እና በወቅቱ በቃ በጣም አዘኑ። ሄድ ከዛ ሲሄድ ምናልባት በእነሱ ግምት ብዙ ነገር በቃ ቤተክርስቲያን ለሚሆን መስሏቸው ነው። በሚቀጥለው ጊዜ እኔ ከወራት ከአመት በኋላ ስመለስ ቸርቹ እየበለጠ ሰፍቶ ለመስል አላሱ ንጉሱ ካለ ሰው ኖረ አሉ። የሰራሁት ጌታ እግዚአብሔር ስራ ይቀጥላል። እስቲ ከምታመጣላቸው ለሰራ እንጸልያለን።